የኢትዮጵያ ፖለቲካ ከየት ወዴት? ሙራን ሐሳብ እየሰጡ ነው። ኢትዮጵያ ለውጥ ትፈልጋለች። የህዋት አገዛዝም ሆነ የብሔር ፌዴራሊዝም ከኢትዮጵያ ምድር መወገድ አለበት ይላሉ ዶክተር ተድላ ወልደ ዮሐንስ። በማዕከላዊ ስቃይ አይታለች። በኤሌክትሪክ ሽቦ ተገርፋለች። ራቁት ገላዋን ሆና ሰቆቃ ተፈጽሞባታል። በርሜል ውስጥ በረዶ ተዘብዝፎ በጭንቅላቷ ዘግዝቀው አስቃይተዋታል። የስድስት ወር ልጇን ጥላ ማዕከላዊ ገብታለች። እዚያው እያለች እናቷን በሞት ተነጥቃለች። ወጣት ቀለብ ስዩም፣ አሁን ለእኔ ልብስን አውልቆ እነዛ ስድስት መርማሪዎች ባሉበት በሌሊት ቁሜ መገረፌ፣ ሌላም ተጨማሪ ችግሮች በእኔ ላይ መድረሱ ያኔ በቃ ሴትነቴን በጣም ተጋፍቶኛል። ያን ነው ማለት የምፈልገው። አሁን ብዙ ብቻዬን መግለጽ ትንሽ ያስቸግረኛል። ሰላም ጤና ይስጥልን። እንደምን ዋላችሁ? እንደምን አመሻችሁ? ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ ስርጭታችን ጀምሯል። ጥር 1 ቀን 2010 ዓ.ም ማክሰኞ መሳይ መኮንን አስተናግዳችኋለሁ። ዛሬ የተሰኘው ሳምንታዊ ፕሮግራም በሰዓቱ ይቀርባል። የገዢው ስርዓት መግለጫ ምን ያመጣል? ተስፋ ሰጥቶ የመጣበትን እሳት አጠፋ ወይስ ጋዛር ከፈከፈ? ካሳውን ይልማ ዛሬ በተሰኘው ዝግጅቱ እነዚህን ጥያቄዎች ያነሳል። የምናስቀድመው ግን ዜናውን ነው። ፍርታይት ግርማይ መልካም ቆይታ። ጤና ይስጥልኝ አድማጮቻችን፣ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሰዓቱን ዜና ይዤ ቀርቤያለሁ። ፍርታይት ግርማይ ነኝ። የኦሮሚያ ክልል የፍትህ ቢሮ በቄሮች ላይ ምርመራ ማካሄድ ህገ ወጥ ነው አለ። ቢሮው ይህን ያስተዋቀው የፌደራል ፖሊስ ኮሚሽን ባለፈው ሳምንት በቄሮች ላይ ምርመራ ያደረኩ ነው ማለቱን ተከትሎ ነው። የቢሮው የኮሙኒኬሽን ጉዳዮች ኃላፊ ለጀርመን ድምጽ ሬዲዮ እንደተናገሩት የፌደራል ፖሊስ እያደረኩ ነው ስላለው ምርመራ የኦሮሚያ ክልል መንግስት የሚያውቀው ነገር የለም። የኃላፊው መግለጫ ምርመራው ትኩረት ለማስቀየር የታለመ ነው የሚሉ የፖለቲካ ምሁራንን አስተያየት የሚያጠናክር ነው ተብሏል። መሳይ መኮንን ተጨማሪ አለው። ምርመራው ስለመጀመሩ ብዙዎች ጥርጣሬ አላቸው። የህዋት አገዛዝ ከገባበት ቀውስ ለመውጣት የህዝብን የትኩረት አቅጣጫ ያስቀይሳሉ ያላቸውን የተለያዩ የማደናገሪያ ፕሮፓጋንዳዎች ላይ መጠመዱን የፖለቲካ ምሁራን ይገልጻሉ። ባለፈው ሳምንት ለህዝብ ተወካዮች ምክር ቤት ሪፖርት በቀረበ ጊዜ በቄሮዎች ላይ ምርመራ ተጀምሯል ያሉት የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ አሰፋ አብዩም በምስራቅ ሀረርጌ በቄሮዎች እንቅስቃሴ የመንግስት መዋቅር ፈርሷል፣ እስረኞች እንዲለቀቁ ተደርጓል፣ የመከላከያ ሰራዊት ተልኮ ተስተጓጉሏል ብለዋል። ለጀርመን ድምጽ ሬዲዮ ቃለ መጠይቅ የሰጡት የኦሮሚያ ክልል የፍትህ ቢሮ ኮሚኒኬሽን ጉዳዮች ኃላፊ አቶ ታዬ ደንዳአ የክልሉ መንግስት ስለ ጉዳዩ ምንም የሚያውቀው ነገር እንደሌለ ገልጸዋል። እውነትነት አለው ብዬ አላምንም ብለዋል ኃላፊው። የክልሉ መንግስት ሳያውቅ እንዲህ አይነት ነገር ይደረጋል የሚል እምነት እንደሌላቸው ኃላፊው ገልጸዋል። ከተደረገም ህገ ወጥ ነው። ያ ነገር እውነት ነው ብለን አናምንም፣ ግን ደግሞ እኛ ሳናውቀው የክልላችን መንግስት ያ ነገር መኖሩ ሳያውቅ ፌዴራል አሁን ባለበት ሁኔታ እንደዚህ ያደርጋል የሚል እምነትም የለንም። የሆነ እንደሆነ ግን ህጋዊ አይሆንም ማለት ነው። ሰላምና ጸጥታ ኃላፊነቱ የክልላችን ፖሊስ ስልጣን ነው። የኦሮሚያ ክልል መስተዳደር በፌዴራል መንግስቱ የሚተላለፍን መመሪያ አልቀበልም ሲል አሊያም የኃይል እርምጃ ሲወሰድ የማይቀበል መሆኑን ሲገልጽ ይህ የመጀመሪያው አይደለም። በቅርቡ በአምቦ 10 የመከላከያ ሰራዊት አባላት የተገደሉበትም ሁኔታ ከዚሁ ጋር የተያያዘ ነው። በጨለንቆ የመከላከያ ሰራዊት ከ20 በላይ ንጹሃን ዜጎችን በገደለ ጊዜ የክልሉ ፕሬዝዳንት አቶ ለማ መገርሳ ያለ ፍቃድና ጥሪ የገባውን የመከላከያ ሰራዊት ማውገዛቸው የሚታወስ ነው። በፌዴራል መንግስቱ የረቀቀውን የከተማ ፕላን እቅድም እንዲሁ የኦሮሚያ ክልል መንግስት አልቀበልም ማለቱ ይታወሳል። ምንም እንኳን በፌዴራል አወቃቀር ክልሎች የራሳቸው መብት ቢኖራቸውም በኢትዮጵያ ባለው ነባራዊ ሁኔታና በኢህአዴግ ማዕከላዊነትን የጠበቀ አሰራር እንዲህ አይነቱ ነገር ያልተለመደ መሆኑን የሚጠቅሱት የፖለቲካ ምሁራን በኦሮሚያ ክልል መንግስት በኩል የሚታየው እምቢተኝነት ለፌዴራል ስርዓቱ ብርቱ ፈተና ሆኗል ይላሉ። የህወሓት አገዛዝ ከ25 ሚሊዮን በላይ በሚሆነው የኦሮሞ ወጣት ላይ ምርመራ ጀመርኩ ማለቱ የተስፋ መቁረጥ ምልክት እንደሆነም ኢሳት ያነጋግራቸው የፖለቲካ ምሁራን ይገልጻሉ። የፌዴራል ፖሊስ ኮሚሽን ምርመራ የእውነት ከሆነ ትግሉን የበለጠ እንዲጠናከር ከማድረግ ያለፈ ፋይዳ አይኖረውም ተብሏል። በወልዲያ ከነማና በዋልዋሎ እግር ኳስ ቡድን መካከል በአዲስ አበባ ስታዲየም የተካሄደው የእግር ኳስ ጨዋታ ግጭት ማስከተሉ ታወቀ። ግጭቱ የተከሰተው ጨዋታው ከተጠናቀቀ በኋላ ሲሆን በፖሊስና በኳስ ደጋፊዎች መካከል ከተከሰተ መለስተኛ ግጭት ባለፈ የከፋ ጉዳት አለመድረሱም ታውቋል። ተጨማሪ አለን፣
ልዩ ጸጋይ። የወልዲያ እግር ኳስ ቡድንና የትግራይ ክልል ወልዋሎ እግር ኳስ ቡድን የሚያደርጉት ጨዋታ ከሁለቱ ክልሎች ውጪ በአዲስ አበባ እንዲካሄድ ተወሰነው በክልሎቹ የሚካሄደው ውድድር ግጭት በማስከተሉ እንደሆነም ታውቋል። በትግራይና በአማራ ክልል የእግር ኳስ ክለቦች መካከል የሚካሄደው ውድድር በተደጋጋሚ ግጭት ማስከተላቸው ይታወሳል። በአዲግራት የተፈጸመው ግድያ በመላ ሀገሪቱ ዩኒቨርሲቲዎች ተቃውሞ በማስከተሉ 20 ያህል ዩኒቨርሲቲዎች ትምህርታቸው መስተጓጎሉ ይታወሳል። ይህ በእግር ኳስ ሜዳና በከፍተኛ ትምህርት ተቋማት እየተከሰተ ያለው ብሔር መሰረት ያደረገ ግጭት እንዲቆም የሃይማኖት አባቶች በጋራ ጥሪ ማቅረባቸውን ማስተዋወስ ተችሏል። ባለፈው ግንቦት በባህር ዳር ከነማና በመቀሌ ከነማ መካከል በመቀሌ ከተማ የተካሄደው ውድድር ከፍተኛ ግጭት ማስከተሉ ሲታወቅ በቅርቡ በወልዲያ ከነማና በመቀሌ ከነማ መካከል በወልዲያ ሊካሄድ የነበረው ጨዋታ ያስከተለው ግጭት በአዲግራት ዩኒቨርሲቲ ለተማሪዎች ሞት ምክንያት ሆኗል። የእግር ኳስ ፌዴሬሽኑ በክልሎቹ የሚከሰተውን ግጭት ለመሸሽ በአዲስ አበባ ያዘጋጀው የወልዲያና የወልዋሎ ቡድን ጨዋታ ባዶ ለባዶ በሆነ ውጤት ተጠናቋል። በሁለቱ ቡድን ደጋፊዎች መካከል ስቴዲየም ውስጥ የነበረው ውዝግብ ከስቴዲየም ውጭም ቀጥሏል። ፖሊስ ውዝግቡን ለመፍታት ሲንቀሳቀስ ግጭቱ ከፖሊስ ጋርም መቀጠሉ ታውቋል። በዚህም ፖሊስ እስከ ስጢፋኖስ ቤተክርስቲያን ድረስ ያባረራቸው የሚያሳይ በምስል የተደገፈ መረጃ ተሰራይቷል። በግጭቱ ስለደረሰው ጉዳት ግን የታወቀ ነገር የለም። የህዝባዊ ወያኔ ሀርነት ትግራይ ህዋት ንብረት የሆነው ኤፈርት በ745 ሚሊዮን ብር ያስገነባው የወርቅ ማምረቻ ፋብሪካ ስራ ጀመረ። የመንግስት መገናኛ ብዙሃን እንደዘገቡት በሳምንት 1 ሚሊዮን የአሜሪካን ዶላር የሚያስገኘው የፋብሪካ በቀን እስከ 5 ኪሎ ግራም ወርቅ ያመርታል። ኤፈርት ከዚህ በተጨማሪ በመላው የትግራይ የማዕድን ልማት ስራዎችን ለማከናወን ከ8 የአሜሪካና የካናዳ ኩባንያዎች ጋር ስምምነት ላይ ደርሷል። በዚህም ስምምነት መሰረት በትንሹ በአመት ከ1 ቢሊዮን ዶላር በላይ ገቢ ለማስገኘት እየተንቀሳቀሰ መሆኑን የኤፈርት ዋና ኃላፊ ወይዘሮ አዜብ መስፍን ገልጸዋል። ኢየሩሳሌም ተክለጻድቅ ተጨማሪ አላት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደዘገበው ትላንት በሽር እንደስላሴ የተገነባው የወርቅ ፋብሪካ ኢህአዴግ ወደ ስልጣን ከመጣ ወዲህ የተገነባ የመጀመሪያው ፋብሪካ ተብሏል። በኢትዮጵያ ከ33 ዓመታት ወዲህ ለመጀመሪያ ጊዜ የተገነባ እንደሆነም ተመልክቷል። ሌላው የህዋት ንብረት የሆነው መስፍን ኢንጂነሪንግ እንደገነባው የተገለጸው ይህ የወርቅ ፋብሪካ ከ745 ሚሊዮን ብር በላይ እንደወጣበትም ታውቋል። ሜሊ የሚል ስያሜ የተሰጠው ይህ የወርቅ ፋብሪካ በቀን ከ4 እስከ 5 ኪሎ ግራም ወርቅ እንደሚያመርትም የፋብሪካው ኃላፊዎች ገልጿል። ፋብሪካው በመጀመሪያ የሙከራ ምርቱ በ5 ቀናት ከ18 ኪሎ ግራም በላይ ወርቅ ያመረተ ሲሆን በጥራቱም ከፍተኛ እንደሆነ ተገልጿል። ጥራቱ 23 ካራት የሆነ ወርቅ ያመርታል የተባለው ይህ ፋብሪካ በሳምንት 1 ሚሊዮን የአሜሪካን ዶላር እንደሚያስገኝም ኃላፊዎቹ ተናግረዋል። አመታዊ ገቢውም ከ40 ሚሊዮን ዶላር በላይ እንደሆነ ማስተዋቀዋል። የኤፈርት ዋና ኃላፊ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን እንደተናገሩት ከዚህ በተጨማሪ ሌላ የቢሊዮን ዶላሮች ፕሮጀክቶች በሂደት ላይ ይገኛሉ። ከ8 የአሜሪካና የካናዳ ኩባንያዎች ጋር ኤፈርት በጋራ ለመስራት ባቀዳቸው የወርቅና መሰል ፕሮጀክቶች በአመት በትንሹ 1 ቢሊዮን ዶላር እንደሚገኝም አስታውቋል። ወይዘሮ አዜብ መስፍን የሚመራው የህዋት ንብረት የሆነው ኤፈርት ስራውን ሲጀምር ከኢትዮጵያ ንግድ ባንክ የወሰደው የ1.7 ቢሊዮን ብር ብድር የተበላሸ በሚል ከነወለዱ የተሰረዘለት መሆኑ ይታወሳል። አሁንም ከኢትዮጵያ ልማት ባንክ በኩባንያዎቹ ስም ብድር በመውሰድ ላይ መሆኑም ታውቋል። አንድ የደቡብ ሱዳን ወታደራዊ ጀነራል ኢትዮጵያ ውስጥ መታሰራቸው ተሰማ። ጀነራሉ ለደቡብ ሱዳን ምክትል ፕሬዝደንት ታባን ዴንጋይ የቅርብ ሰው ናቸው ሲል ሬዲዮ ታማዙጅ ገልጿል። በኢትዮጵያ ፖሊሶች በቁጥጥር ስር የዋሉት ብርጋዴር ጀነራል ጋሽቶች ባለፈው ጥቅምት ድንበር አቋርጠው በጋምቤላ ስደተኞች ካምፕ ውስጥ ሲዘዋወሩ እንደነበር ዘገባው አመልክቷል። ጀነራሉ በቁጥጥር ስር የዋሉበት ምክንያት ምንም አይነት ህጋዊ ሰነድ ሳይኖራቸው ታርፓን በተባለ ስደተኞች ካምፕ ኢትዮጵያ ውስጥ መገኘታቸው ነው ተብሏል። እናም የደቡብ ሱዳኑ ጀነራል ላለፉት 3 ወራት በኢትዮጵያ እስር ቤት ውስጥ እንደሚገኙም ለማወቅ ተችሏል። ጀነራሉ ወደ ኢትዮጵያ ያለ ፈቃድ የገባውት ዘመድ ለመጠየቅ ነው ቢሉም የጋምቤላ ፖሊሶች ግን ሰውየው ህጋዊ ሰነድ የለህም በማለት ይዟቸዋል። የደቡብ ሱዳን መንግስት በጀነራሉ መታሰር ጉዳይ ላይ እስካሁን የሰጠው መግለጫም ሆነ ምላሽ የለም። በመጨረሻም ሱዳን ደሴቷን ለቱርክ መስጠቷን ተከትሎ በግብጽና ሱዳን መካከል የተጀመረው ውዝግብ መቀጠሉ ተሰማ። ግብጽ ወታደሮቿን ከሱዳን ጋር በሚያዋስነው የኤርትራ ድንበር ላይ ማስፈሯ የተገለጸ ሲሆን ሱዳንም ከኤርትራ ጋር የሚያዋስናትን ድንበር ሙሉ በሙሉ ዘግታለች። ለግብጽና ሱዳን ውዝግብ መንስኤ የሆነው የቱርክ ፕሬዝዳንት ሪፕስ ጣይብ ኤርዶጋን ባለፈው ታህሳስ በሱዳን ያደረጉትን ጉብኝት ተከትሎ በሁለቱ መንግስታት መካከል የተደረገው ስምምነት ነው። ግርማ ደገፋ ተጨማሪ አለው። ሱዳን ነጻነቷን ካገኘችበት እንደ አውሮፓውያን አቆጣጠር 1956 ወዲህ ሱዳንን ሲጎበኙ
የመጀመሪያው ናቸው የተባሉት የቱርክ ፕሬዝዳንት ጠይብ ኤርዶጋን ከሱዳን መንግስት ጋር በርካታ ስምምነቶችን ያደረጉ መሆናቸውም ታውቋል። ለውዝግቡ መነሻ የሆነውም ሱአኪን የተባለችው የሱዳን ደሴት በጊዜያዊነት ለቱርክ መሰጠቷ ነው። በስምምነቱ ቱርክ ደሴቷን ለቱሪዝም ምቹ ለማድረግ እንደተረከበች ቢገለጽም የግብጽና የሳውዲ አረቢያ መገናኛ ብዙሃን ግን ድርጊቱን በማውገዝ ደሴቷ ለቱርክ ወታደራዊ ሰፈር ልትሆን ነው ሲሉ ጽፈዋል። በሳውዲ አረቢያ የሚገኘው የሱዳን ኤምባሲ ስምምነቱ የአረብ ሀገራትን ጸጥታ የሚጎዳ አይደለም በማለት አስተባብሏል። ሆኖም ሱአካን ደሴት የሱዳን እንጂ የማንም አለመሆኑ ደግሞ ሊታወቅ ይገባል በማለት በገዛ መሬታችን ምን አገባቸው የሚል ምላሽ ሰጥቷል። ግብጽም ይህንን ተከትሎ በመቶዎች የሚቆጠሩ ወታደሮቿን ኤርትራ ወደሚገኘው የዩናይትድ አረብ ኤሚሬት ጦር ሰፈር በመላክ ኤርትራ ከሱዳን ጋር በምትዋሰንበት ድንበር ላይ ሰራዊቷን ማስፈሯ ተመልክቷል። ግብጽ ሰራዊቷን ወደ ኤርትራ መላኳን ተከትሎ ሱዳን በካይሮ የሚገኙትን አምባሳደሯን የጠራች ሲሆን አንድ የሱዳን ከፍተኛ ባለስልጣን ግብጽን በመወንጀል መግለጫ ሰጥተዋል። እኚህ የሱዳን የድንበር ቴክኒካል ኮሚቴ ሊቀመንበር አብዱላሂ አልሳዲቅ ግብጽ ወደ ቀጥተኛ ወታደራዊ ግጭት እየወሰደችን ነው በማለትም ካይሮን ተጠያቂ አድርገዋል። ሱዳን አምባሳደሯን ከመጥራትና ድርጊቱን ከማውገዝ ባሻገር ከኤርትራ ጋር ያላትን ድንበር ሙሉ በሙሉ በመዝጋት በሺዎች የሚቆጠሩ ወታደሮቿን ወደ ድንበር አስጠግታለች። ወትሮውንም አንደኛቸው የሌላኛውን ተቃዋሚ ይደግፋሉ በሚል የሚወነጃጀሉትን ግብጽና ሱዳንን የቱርክ በአካባቢው መከሰት ይበልጥ ውጥረት ውስጥ አስገብቷቸዋል። የሱዳን ሱአኪን ደሴትን በስምምነትና በጊዜያዊነት የወሰደችው ቱርክ በየመን ውስጥ እየተካሄደ ባለው ጦርነት በሳውዲ ከሚመራው ኃይል ጋር እንደ ግብጽ ሁሉ በአጋርነት የቆመች ቢሆንም በመሐመድ ሙርሲ ላይ የተካሄደውን መፈንቅለ መንግሥት በማውገዟ ከግብጽ ጋር ጤናማ ግንኙነት የላትም። በግብጽ በዲሞክራሲያዊ ምርጫ አሸንፈው ስልጣን የያዙት ፕሬዚዳንት መሐመድ ሙርሲ ጀነራል አብዱል ፈታህ አልሲሲ በተመራ መፈንቅለ መንግስት ተባረው በወህኒ ቤት እንደሚገኙ ይታወቃል። በታህሳስ ወር ላይ እየከረረ የመጣውን የግብጽና የሱዳን ውዝግብን ተከትሎ ግብጽ በአባይ ውሃ ላይ የሚደረገው ድርድር ሱዳንን ባገለለ መልኩ እንዲሆን ኢትዮጵያን መጠየቋ የተዘገበ ቢሆንም ግብጽ አልጠየኩም ስትል አስተባብላለች። ሱዳን በበኩሏ የሀገሪቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናል ጀነራል ኤሜድ አልዲንን ወደ ኢትዮጵያ የላከች ሲሆን ጀነራሉ ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ከሌሎች ባለሥልጣናት ጋር መነጋገራቸውም ታውቋል። ውድ የኢሳት አድማጮቻችን፣ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ። ኢሳት ለርሶ ምንድን ነው? ኢሳት ለኢትዮጵያ ሕዝብ ድምጽ ነው። ኢትዮጵያ ሙስሊሞች የጠየቁትን ለሕዝቡ ይፋ በማድረግ ኢሳት የተጫወተው ሚና ትልቅ በመሆኑ ኢሳት የኛ ነው ነው የምለው። ኢሳት ለኔ ከሞላ ገደል ሁሉም ነገሬ ነው ማለት ይችላል። ኢሳት የሁሉም ኢትዮጵያዊ ጥንካሬና ሰላም ነው። ለኔ ኢሳት አማራጭ ሚዲያ ነው። እውን ኢሳት የርሶ ከሆነ ወራዊ ክፍያውን አድርገዋልን? አረፈደም። አሁንኑ የኢሳት አባል በመሆን በየወሩ ግዴታውን መወጣት ይችላሉ። እንዴት ብለው አይጨነቁ። በኢሳት ድረገጽ www.ethsat.com ላይ ዶኔሽን የሚለውን በመጫን በፈለጉት አማራጭ በቀጥታ ወራዊ አባል ይሆናሉ። ነገር ግን እርሶ ጊዜ የማይኖሩትና በስራ የተጠመዱ ከሆነ በ888 772 3728 ኤክስቴንሽን 4 ብለው ቢደውሉ አገልግሎቱን በሚሰጡ ሰዎች ይስተናገዳሉ። በየወሩ ኢሳትን በመርዳት አባል መሆኑን መለያ ምልክት ያድርጉ። በፊላደልፊያና አካባቢዋ የምትኖሩ ኢትዮጵያውያን በሙሉ በሀገራችን ወቅታዊና ተጨባጭ ሁኔታ ላይ ከቀድሞ የአንድነት ፓርቲ የህዝብ ግንኙነት ኃላፊ አቶ ሀብታሙ አያሌው ጋር ታላቅ ህዝባዊ ውይይት በፊላደልፊያ ተዘጋጅቷል። ቀን ጃንዋሪ 27 2018 ቦታ 3700 ቸስትነት አቪኑ ኢንተርናሽናል ሃውስ ሰዓት ከ5:00 ፒኤም ጀምሮ የምግብና የመጠጥ መስተንግዶም በተመጣጣኝ ዋጋ አዘጋጅተናል።
ምሽቱን ዲጄ በላቸው ያደምቀዋል። የመግቢያ ዋጋ በነጻ። አዘጋጅ የፊላደልፊያ የጋራ ግብረ ኃይል። አንተ ሰውዬ እነዚህ ሰዎች ዋዛም አልመሰሉኝም? እሳት አይደሉ እንዴ ባክ? እንዴታ? እኔም አንዳንዴ ይሄን ሁሉ መረጃ ከየት እንደሚሰበስቡ ገርመኛል። ፍርክኝ። እኔ ደግሞ ከመረጃቸው ስብሰባ ይልቅ የመረጃቸው እነተኝነት ነው የሚገርመኝ። መሬት እኮ ጠብ አይልም። አራ ለከብላ አልወዳጄ። እኔማ ቢሸግረኝ ገጠምኩላቸው እኮ። ልዝለቅልህ? እስቲ ተላቀው። ጫና ቢበዛበት መንግስት ቢቃወመው ሊያጠፋው ቢሞክር እሺ እሳት አላቆመም እውነት ከመናገር። በጣም ጥሩ ያዛርጎማ። ለቀጥ ወንድሜ ቀጥል። አስቲ መረጃ ያወጣ ቆፍሮ ካለበት ለህዝቡ የቆመ የህዝቡ አንደበት ኢትዮጵያዊነቱን የሚኖር አክብሮ እሳት ብቻ ነው ያርጆሮ። አራንተ የኔ ወንድም ባትሆን ይቆጨኝ ነበር። ያለ እሳት ምን አለ? አጭራ ሆነ በለኛ። እንዴታ በድጋሚ አክብሮት ሰላምታችን ከያላችሁበት ይድረሳችሁ። የምትከታተሉት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ ነው። መሳይ መኮንን አስተናግዳችኋለሁ። በኢትዮጵያ የፖለቲካ ሁኔታ በምሁራን ዘንድ በቅርበት ክትትል እየተደረገበት ነው። ኢትዮጵያውያን ምሁራን ከተለያየ አቅጣጫ ሀሳባቸውን እያካፈሉ ነው። ለዛሬ በአሜሪካ ቻምበርሊን ዩኒቨርሲቲ የፍልስፍና መምህር የሆኑትን ዶክተር ተድላ ወልደ ዮሐንስን አነጋግረናል። ዶክተር ተድላ ወልደ ዮሐንስ የህወሓት አገዛዝም ሆነ የብሔር ፌዴራሊዝም ከኢትዮጵያ መወገድ አለበት ብለው የጻፉት አንድ ጽሑፍ አለ። እዛ ላይ መነሻ በማድረግ ምናላችሁ ስማችሁ አነጋግሯችኋል። ወደዚያው እናልፋለን። ኢትዮጵያ መሰረታዊ ለውጥ ያስፈልጋታል፣ አገዛዙም ሆነ በብሔር ላይ የተመሰረተው ፌዴራሊዝም መወገድ አለበት በሚል አንድ ጽሑፍ ሰሞኑን ጽፈው ነበር። በዚህ ጉዳይ ላይ ላነጋግራቸው ነው ዶክተር ተድላን በስልክ መስመር ላይ ጋበዝኩት። ጤና ይስጥልኝ ዶክተር ተድላ። ጤና ይስጥልኝ አላችሁ። አመሰግናለሁ። በቅድሚያ ቀደም ሲል በገለጽኩት ርዕሰ ጉዳይ ላይ ጽሑፍ ጽፈዋል እና በብሔር ላይ የተመሰረተ ፌዴራሊዝም መወገድ አለበት ወይም አያስፈልግም እንደ አስተዳደራዊ መዋቅር ሲሉ ከዲሞክራሲ ጽንሰ ሀሳብ አኳያ አንድን አመለካከት አያስፈልግም መወገድ አለበት ወይም መኖር የለበትም ማለት ምን ያህል ያስኬዳል? እኔም በፍልስፍና ልሞግተው። ጥሩ ጥያቄ ነው። በፍልስፍናው መጣብኝ ማለት ነው። ለምሳሌ አንድ አርቲክል እየጻፍኩ ነው። ተከታይ አርቲክል አለ ብዬ በዛኛው አሁን አንተ በጠቀስከው አርቲክል ላይ አንስቼ ነበር። ለማንኛውም ቃል የገባሁትን ለመፈጸም የምጽፈው አርቲክል ላይ አሁን የምትለውን ጥያቄ የበለጠ መልሰዋለሁ። ለማንኛውም ግን ባጭሩ ማለት ነው ለአንተ ጥያቄ ዲሞክራሲ የተለያዩ ቪውስ የተለያዩ አስተሳሰቦች እድል እንዲሰጣቸው ስለምፈቅድ፣ ይሄኛው ግን ይሄ በብሔር ላይ ያተኮረ ፌዴራሊዝም ቢወገድ ብለሃል፣ ዲሞክራሲያዊ ነው ወይ ነው ጥያቄው? ትክክል። እና ሁሉም ሀሳቦች እኩል አይደሉም። ለማንኛውም በአስተሳሰብ ደረጃ፣ በቲዮሪ ደረጃ፣ በፕራክቲስም ደረጃ ዲሞክራሲ እድል እንስጣቸው ማለቱ ጥሩ ነው። እድል ተሰጥቶ ለማንኛውም አይተነዋል። በአሁኑ ፌዴራሊዝም ኢትዮጵያ ውስጥ ሰራውን አይተነዋል። በዲሞክራሲ ምክንያት እድል ተሰጥቶታል ማለት አይደለም። ለማንኛውም ተጭኖብንም ቢሆን አይተነዋል፣ እድል ተሰጥቶታል ነው። አሁን የተሰጠው እድል ያሳየውን ፍሬም እያየን ስለሆነ እያጨድን ስለሆነ እንግዲህ ፍሬውን እያጨድን ጥሩ ካልሆነ ፍሬው ለህዝብ የሚበጅ ነገር ነው ዲሞክራሲውን አድቮኬት ማድረግ ያለበት። ለዲሞክራሲ ቆመናል ካል ህዝብ የሚያጠፋ ነገር ቢሆን መቆም የለብንም ማለት ጄኖሳይድ የሚያመጡ ሀሳቦች ቢኖሩ የናዚ አስተሳሰብ ለማንኛውም በሀሳብ ደረጃ መኖር ይችላል። አሜሪካ ውስጥም ኒዮናዚስ ምናምን ሰልፍ ይወጣሉ አይደለ? በሀሳብ ደረጃ መኖር ይችላል። በሀሳብ ደረጃ አይኑር ሳይሆን በተግባር ደረጃ ግን ዲሞክራሲ ማንኛውንም ሀሳብ መፍቀድ አለብን፣ ከዛ ኤክስፐሪመንት ተደርጎ ሰው የሚያጠፋ ከሆነም ሰው መጥፋት አለበት የሚል አስተሳሰብ የሚደግፍ አይመስለኝም፣ ተገቢም አይመስለኝም። ለማንኛውም ተግባሩ ላይ ያመጣውን ፍሬ በተመለከተ ለኢትዮጵያ ህዝብ አይበጅም። ጥፋት ነው የሚሉትን ነገር እስኪ ዘርዝሩ። ዋናው ነገር ማለት የዘር ግጭት የሚባለው አንዱን ዘር አንዱ ብሔር ከሌላው ብሔር ጋር እንድጋጭ የሚጫወተው ሚና ማለት ነው። ብቻውን ቁጭ ብሎ ይጫወታል ሚና አይደለም። ያው ጽሁፌ ላይ ተናግሬ ያለው የኤትኒክ ፌዴራሊዝም በራሱ አስተሳሰቡ እየዞረ ሰው እየገደለ ባይሆንም ተግባር ላይ ሲውል ግን ለምሳሌ በሪጅን ሰዎችን ከፋፍሎ
ሪጅን ላይ ሲያከፋፍል ዝም ብሎ አይደለም፣ በአርቢትራሪ በሆነ መልኩ ሳይሆን ተከፋፈሉት በብሔርና በቋንቋ ላይ ተመስርቶ ነው የተከፋፈለው ማለት ነው የኢትዮጵያ ህዝብ። ያ ምንድን ነው የሚያመጣው ነገር ለህዝቡ ጥሩ ነው ማለት እውቅና ሰጥተዋቸዋል፣ ባህላቸውን እንደፈለጉ እንዲያሳድጉ ቋንቋቸውንም እንዲያሳድጉ የምለው ነገር እሰየው ነው፣ ምንም ችግር የለውም። እሱ ሰዎች ግን ቋንቋቸውን ሲያሳድጉ የኛ የኔ ቋንቋ የኔ ብሔረሰብ ቋንቋና የዛኛው ብሔረሰብ ቋንቋ የሚል ነገር ይኖራል። ጥሩ እንደዛ ሲባል ምን ይሆናል በኋላ የሚያመጣቸው ኮንስኮንስ ይሆናል። ሪሶርሶች አሉ፣ ቦርደርስ አሉ። ሰዎች ዝም ብሎ በአይዲያ ደረጃ ዝም ኖሩት ከፈሏቸው ነገሮች አሉ ምድር ላይ ማለት ነው ሪያሊቲው ላይ። እና እንደዚህ ነገሮች የኔ ላይ የኔ ግሩፕና ወገንና ሌላው ወገን የምለው ነገር አስተሳሰብ እያደረ ስመጣ ያው የምናየው ነው። ተማሪዎችን እንኳን ዩኒቨርሲቲ ውስጥም የአማራና የኦሮሞ ወይ የትግሬ እየተባሉ ነበረ። የዩኒቨርሲቲ ተማሪ በምል ብቻ ሳይሆን ከየት እንደመጡ ኦሪጂናቸውና ኦሪጂናቸው ደግሞ ከአይደንቲቲ ጋር ስለሚገናኝ በብሔር በዚህኛው ፌዴራሊዝም ምክንያት አንዱ አንዱን ታርጌት እንዲያደርግ አድርገዋል። አይደለም ምንም ምን አልተጫወተም ይሄኛው ፌዴራሊዝም እንዳይባል፣ ድሮም ዩኒቨርሲቲ ውስጥ ግጭት ብኖር አማራውና ኦሮሞ ከዚህ የመጣውና ከዚህ የመጣው ሰው አሁን ዩኒቨርሲቲ ተማሪ ሊጋጭ ይችላል። በማንኛውም ነገር እንዲህ እንዲህ አይነት ግጭቶችን እንዲባባሱ ተጽዕኖ የሚያደርግ ማለት ነው ፍሬ የሚያፈራ እያፈራ እያሳየን ያለ ስለሆነ ከዚህኛው ላይ ለምን ፎከሳችንን ዞር አናደርግም? ለምንድን ነው በብሔር ላይ ከሚያተኩር አስተዳደሩን ብቀየር የምል ነው። ያው በአጭር ጊዜ ባይቀየርም ግን ብቀየር ለውጥ እንደሚያመጣ ነው የምል ነው። የሚቀጥለው አርቲክል እሱ ላይ ነው የምጽፈው። እርስዎም አሁን ቀደም ሲል እንደገለጹት ብሔሮች የራሳቸውን ቋንቋ፣ ባህል በራስ ቋንቋ መዳኘት እንዲሁም የራሳቸውን ሀብት ከመጠቀም አኳያ የራስን በራስ ከማስተዳደር እና በራሳቸው አካባቢ ሰዎች ከመዳኘት ሁኔታ ጋር በጣም ጠቃሚ እርምጃዎች ወይም ደግሞ ጥሩ ውጤቶችም አግኝተናል የሚሉ አሉ በብሔሮች ደረጃ እና ይህን ጉዳይ እርስዎም እንደ ትልቅ ጥሩ ነገር ቆጥረውታል እና ከዚህ አኳያ ያለውን ጥቅም እንዴት ያዩታል? ከዛ እንደው ይወገድ ከሚለው አስተሳሰብ ጋር አይጋጭ? አዎ አሁን እንዲለው ነገሩ ማለት አሁን ጊዜያዊ ጥቅም አለ። ለጊዜው የጠቀሙ ነገሮች አሉ። ኦፍኮርስ ማለት በድሮ ስርዓት ከዚኛው መንግስት በፊት በነበረው ስርዓት ኦፍኮርስ አሁን ብሔርና ብሔረሰቦች በቋንቋቸው ላይ ትኩረት ሰጥተው ያሳደጉ እንደነበሩት በዛ መልኩ እድገት እንዲያሳድጉና እንደፈለጉ ደስተኞች ሆነው ራሳቸው በካልቸራቸው ላይ ምናምን ሪፍሌክት እንዲያደርጉ ውድሩ አልተሰጠም ሲባል ኦኬ ይሄ ጥሩ አይደለም ተባለ። ከዛ በኋላ ግን ይሄን ነገር ዝም ብሎ እንደመረን የምንለቀቅ ነገር አይደለም። አንድ አይዲያ ፕራክቲስ ሲደረግ ሳይድ ኢፌክቶች አሉ። መድኃኒት ሲሰጡ ሐኪሞች ያው ሁሉም መድኃኒት ፐርፌክት አይደለም ሳይድ ኢፌክት እንደምኖረው የዚህኛው የኤትኒክ ፌዴራሊዝም ስራ ላይ ሲውል ማለት ነው ሳይድ ኢፌክቱ አሁን ለጊዜው በኮንቴን ተደርጓል። መንግስቱን ጣልቃ እየገባ ኮንቴን ተደርጓል ማለት ለጊዜው ጋብ ብሏል። ነገር ግን የቦርደር ግጭቶች በሪሶርስ ላይ የተመሰረተ ግጭቶች እየባሱ ቢመጡ እንዳይመጡ የሚከለክል ነገር በህግ ከተከተሉ ኦፍኮርስ እንደምንም ብሎ በህጉ መሰረት ሊከላክሏቸው ይችላሉ። ነገር ግን አንድ ጊዜ ህዝቡ ይህንን ለ25 ዓመት ዲቨሎፕ ያደገውን ከ20 ዓመት በላይ ዲቨሎፕ ያደገውን የእኛና ግሩፕ እኛ ሌላው ግሩፕ የምለውን መንታሊቲ ውስጥ ሆኖ ቢቆሰቆስ አንዴ ማለት ነው እሳት ቢቆሰቆስ አንዳንዴ መያዝ የማይቻል ደረጃ ሊያደርስ ይችላል። ማለት እኛ ሀገር ገና እዛ ስላልደረሰ ሌላ ሀገር ላይ በብሔር ላይ የተመሰረቱ አስተሳሰቦች ፕራክቲስ ደረ ኋላ ደርሱም ማለት አይቻልም። አይተነዋል በዓለም ላይ ያለውን ማለት ነው። ያ ደረጃ ድረስ መጠበቅ አለብን ወይ? የእኛ ህዝብ ከሌላ ህዝብ እኮ እኛ ሰዎች ነን። ሪሶርስ ሊያጋጭ ይችላል፣ አስተሳሰብ ሊያጋጭ ይችላል፣ ቋንቋ ሊያጋጭ ይችላል። አሁን አዲስ አበባ የማናት የተባለ ስመጣ የአዲስ አበባ ህዝብ እንዴት ነው ሰከንድ ክላስ ነን ወይ ሁለተኛ ዜጋ ነን ብሎ ከሌላው ጋር ብጋጭ እያደሩ እነዚህ ግጭቶች ዩጎዝላቪያ፣ ሩዋንዳ ምናምን ብለን ለምንድን ነው የምንጠራው? የእኛም ሀገር ውስጥ ሊከሰቱ ይችላሉ። እና አሁን ለጊዜው የተገኙ ነገሮች ፖዚቲቭ ነገሮች ሊመጡ የሚችሉ አስከፊ የሆኑ ነገሮች ጋር ኮምፔር ብናደርግ የአስከፊ የሆነውን ነገር ማስቀረቱ ላይ ነው እኔ አሁን የኢትዮጵያ አገዛዝ ባለስልጣናት ዋሾች ወይም የማይታመኑ ወይም ሊታመኑ የማይገቡ ናቸው እያሉ የገለጹበት ሁኔታም አለና እውነትን ቢናገሩስ? አሁን የፖለቲካ እስረኞችን እንፈታለን ብለዋል። ፈተው ቢያሳዩ የማይታመኑ ናቸው ብሎ መከራከር ይቻላል? እስከ መጨረሻው ድረስ በአንዳንድ እውነታዎች ላይ ተመርኩዞ ለውጥ ለማድረግ ይቅርታ እስከ መጠየቅ ጥፋት ሰርተናል እስከ ማለትም የደረሱበት ሁኔታ አለና ከዚህ ውስጥ አኳያ ያለውን ነገር የጽሁፎ መልእክት ምንድን ነው? ይህ መንግስት እንግዲህ ፕሮሚስ ይገባል ስንትና ስንት ፕሮሚስ ስንት ቃል ክዳን ሲገባ እንደኖረን አይተናል። ገና እንደገና እስረኞች የሚባለውን ነገር ፖለቲካ እስረኞች አሉ የምለው ዴፊኒሽኑን ራሱ ሲቀይር በማግስቱ በቢቢሲ ላይ በትክክል አይደለም የተነገረውን ነገር ሳይሆን እስኮ ተደርግ አልቆንም ማለት ነው። አስተዳደራዊ ሳይኮሎጂስት ነኝ፣ ፒኤችዲ ነው ማጥናው። ይህ በአሁኑ ሰዓት ላይ ኢትዮጵያን እያስጨነቀ ያለው መንግስት እየወደቀ ያለ
እንደሆነ እርግጥ ነው። ይኸውም አንደኛ ኢኮኖሚካሊ በጣም ተኮታክቷል፣ ሁለተኛ ዩኒየን በአማራና በኦሮሞ መካከል የተፈጠረው ህብረት ስትሮንግ እየሆነ በሄደ ቁጥር ይሄ መንግስት እየወደቀ ነው ያለው። ሌላው ደግሞ በውጭ በኩል ያለው ሰፖርትም እየተዳከመ ነው ያለው። ሌላው ደግሞ ሰላማዊ ሰልፎች በሀገር ውስጥ የሚካሄዱት ትልቅ ሬዚስታንስ ነው። ይሄ ሁሉ እየጣለው ነው ያለው። እና ሌላው ደግሞ የመጨረሻው በሶሻል ሚዲያዎች በተለያዩ ሚዲያዎች የበላይነቱን አጥቷል። ይሄ ደግሞ በአሁኑ ጊዜ ሊደርሺፕ የመጨረሻ ጠንካራ መሆን የሚገባው በሶሻል ሚዲያው በዚህ ኤሪያ ላይ ይህ የኢትዮጵያ መንግስት በመውደቅ ላይ ነው ያለው። ስለዚህ እነዚህና የመሳሰሉት ነገሮች የበለጠ እየጣሉት ይገኛሉ። ዊችዝ ይህ መንግስት የሚከተለው የድሮውን ወይም ኦልድ ስታይል ሊደርሺፕ ነው። ዊችዝ ላይክ በጥቂቶች ማለት ነው። አሁን ግን ሊደርሺፕ ስታይሉ ተቀይሯል። የብዙሃን ነው ሊደርሺፕ። ስለዚህ እየወደቀ ያለ ነው። በተረፈ በጣም አመሰግናለሁ። ከዚሁ ከአሪዞና ነው የደወልኩት። የመንግስታዊና ኢንዱስትሪያል ሳይኮሎጂስት ነኝ። ባባይ ደህና ሁኑ፣ በርቱ። አቶች እንደምናችሁ። አሁን የፖሊስ የኢትዮጵያ ፖሊስ ያወጣውን ስናየው፣ በቄሮ ላይ ያወጣውን መግለጫ ስናየው፣ የቸገረ ሰው መቼም የማያደርገው ነገር የለም። አሁን እነሱ በጣም ተጨንቋል። ስለተጨነቁ ለመገላገል ይፈልጋሉ ይመስለኛል። አሁን ወደዛው ነው የሚሄዱት። ለምን ገለናል አልቻልንም፣ እንደገና ደግሞ በማስ አስነቅነናል። አንድ ከአንድ ቦታ ከሶማሊያ ክልል አሁን ኦሮሞዎቹን አልፈናቅሎ እንትን አድርጓል፣ አልቻሉትም። አሁን ደግሞ በዚህ በኩል መጥተን እስቲ እንደዚህ ብለን እንረሽናቸው የምለውን አባባል ነው ይዞ የወጡት። ስለዚህ ይህንን ደግሞ ህዝባችን በአጠቃላይ እንግዲህ ከሰላሳ ዓመት በታች ያለው ሰው ቄሮ ነው የሚባለው፣ ወጣት ነው የሚባለው፣ ከሰላሳ ዓመት እስከ ሰላሳ አምስት ወጣት ነው የሚባለው። እነዚህን ከጨረሰ እንግዲህ በዛች ሀገር ውስጥ ያለውን ሁሉንም ጨረሰ ለማለት ይቻላል። እንግዲህ እንደዛ ካደረገ እንግዲህ ሁላችንም እስከምንማልቅ ድረስ ወደዛ እንሄዳለን። እኛም ለማለት ፈልጌ ነው። ሰዎች ለባካችን መልእክት አስተላልፉልኝ። ለማ በሩን ከፍቶታል። ለማን ቢገሉት ትግሉ አይሞትም። ለማን ቢያስሩት እርግጠኛ ነኝ ትግሉ አይቆምም። እኔ ራሴ ቀደም ሲል ለማንም ቢሆን ጠርጥሩ እያልኩ ያወጣሁት ነገር ነበር። አሁን ግን ለማ በሩን ከፍቶታል። የተከፈተ በር ከእንግዲህ በኋላ አይዘጋም በምንም ተአምር በምንም መንገድ። ለማ ከሞተ ኦፒዲዮ እንደሞተ ይቆጠር፣ አማራውም እንደሞተ ይቆጠር። ለማ ከታሰረ አማራውም እንደታሰረ ኦፒዲዮም እንደታሰረ ይቆጠር። እዚህ ላይ ነው ከፍተኛ ጥንቃቄ የሚያስፈልገው። ለማን ጠብቁት። አመሰግናለሁ። ታደሰ ነኝ ከዲሲ። ተናንጸልኝ ሰዓቶች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ልደት በዓል በሰላም በጤና መላው የኢትዮጵያ አባላት አደረሳችሁ። እኔ መልእክት አለኝ፣ ጥያቄም አለኝ። በጣም ከሚገርመኝ ነገር እነኚህ ጉዳይ ፈሪዎች ሰዎች ማለትም ከዋት ዶክተር እንበለው ዶክተር ገብረጽዮንና ያ ጉደኛው የኮሙኒኬሽን ሚኒስትር የነበረው ታክናጭ ዶሮሞና አማራ ታክናጭ ያለው እነኚህ ናቸው እንደ ኢትዮጵያን ባለታሪኳን ሀገር የሚመሯት ማዕከላዊ ይላሉ። ማዕከላዊ እነሱ በደርግ ይላሉ። እስካሁን 27 ዓመት ሆኑ ምን ይሰሩ ነበረ? 10 ዓመት ከደርግ 10 ዓመት ክልፍ ምን ያደርጉበት ነበር? ጥፍር ሲቆጥሩ ሲየነቀሉ 10 ጥፍር ይነቅሉ ነበረ። እንደገና ደግሞ ጡትም ደግሞ ይሸነሽኑበት ነበረ። ከዚያም አልፎ ደግሞ እርቅና እያቆሙ ይገርፉበት ነበረ። በዚያ ምክንያት ብዙዎች ወንድሞቻችን እንዳለቁ እንሰማለን። ታዲያ እነሱ አሁን የደርግ ዘመን ስቃይ መከራ ተቆቃ ይፈጸምበት የነበረውን እያሉ የሚሉት እነኚህ ናቸው እንዴ? እነሱስ ምን እየሰሩ ነበረ? ኧረ እናቴ ኢትዮጵያ ለዘላለም በክብር ትኑር ባይ።
አድማጮች ቀደም ሲል የተከታተላችኋቸው በ571-305-1637 የደረሱን አስተያየቶቻችሁና መልእክቶቻችሁ ነበሩ። ከልብ እናመሰግናለን። ከማስታወቂያዎች በኋላ ተመልሰን እንገናኛለን። ተናስተልኝ ብሩክ ይባስ ባላለሁ የኢሳት ባልደረባ ነኝ። በኢሳት ውስጥ በማገልግሌ እጅግ ደስተኛ ነኝ። ኢሳት የኢትዮጵያ ዙ ለነጻነት የሚከፍለውን ዋጋ ለማገዝ የተቋቋመ ተቋም ነው። በሰባት አመት ጉዞ ኢትዮጵያንን መከራና ስቃይ ለዓለም በማሳየትና በማስደመጥ ጉልህ ሚና ተጫውቷል። መከራው የበዛበት ህዝባችን ከመከራው ወጣ ዘንድ ኢሳት የበኩሉን እንዲወጣ በመላው ዓለም ያላችሁ ሀገር ወዳጆች ከጀርባችን ነበራችሁ እናመሰግናለን። አሁን ኢሳት ይበልጥ እየተነከረ ከትላንትናው አዝጋሚ የነጻነት ጉዞ ወደ ፈጣኑ የነጻነት ጉዞ ተሸጋግሯል። ለዚህ ጉዞ የእናንተን ጋፍ ይበልጥ የምንፈልበት ጊዜ ደርሷል። እኔ ከባልደረባነት በተሻገረ ኢሳትን በቋሚነት በወር ለመደገፍ ቃሌን አስፈራለሁ። እናንተስ ኢሳትን የምትወዱ ያግራችሁን ነጻነት የምትናፍቁ ወደ ድረገጻችን ሄዳችሁ ዶኔት የሚለው ማስፈንጠሪያ ስትጫኑ የሚመጣውን ቅጽ በመሙላት የነጻነቱን ጉዞ አብራችሁን ተጓዙ። ወይንም በስልክ ቁጥራችን 888-772-3728 ኤክስቴንሽን 4 ብላችሁ ደውሉልን። መረጃ እናደርሳችኋለን። ኢሳት የሁላችንም ነው። Happy birthday, honey. Oh my god. Thank you, new di machina kul. Demo ndit agenyu mirtein. Betam des bulonyal. Bay ngidi badishu machina shi des desun gabri nishi. Inde yaw mirat no. By the way, yeba fiton machina shin kefelegsh meshet shial. Inde lemin trade ararakum neberi nemal. Yo yanchin mirtya lemetebak biye no, honey. Ingidiyaw sedulun kesetay mirtays lela neber. Mindinaw di yesti negari. ለሀገራችን ነጻነት የበኩላችንን የምንወጣበትን አሁን ያገኘን ይመስለኛል። ምንድነው ወዲ ልቤራን ተለጥርሽው እኮ ነገርኛ መረጃ ለታፈነው ህዝባችን ልሳን በመሆን አመታትን ለዘለቀው ኢሳት መኪናችንን ዶኔት በማድረግ ለሁሉም ኢትዮጵያዊ እውነተኛ መረጃ እንዲያገኝ የድርሻችንን ተወጣን ማለት አይደል? ዋው አስተዋይ ሚስቲብሻል እንዴ። ግን እንዴት ነው ዶኔት ማድረግ የምንችለው? ምንም ስጋት አይግባ፣ በጣም ቀላል ነው። www.etsa.com ድረገጽ ላይ በመግባት ካርድ ዶኔሽን የሚለውን በመጫን ፎርሙን መሙላት ብቻ ነው። በፈለከው ቀን ስኬጁል ካደረግን ከቤታችን መጥተው መውሰድ ብቻ ነው። እንዲቀላል ነው ማለት ነው እንዴ? ሌላም አማራጭ አለ። ሰባቱንም ቀን አገልግሎት በሚሰጠው ስልክ ቁጥር 844-220-3728 በመደወል መኪናችንን ዶኔት ማድረግ እንችላለን። በይ በይ ጊዜ ማጥፋት የለም፣ አሁን ነው እንደውል። ጤና ይስጥልኝ ሳፍ። Hailing hard water combination. Once again, this is your night and everyone feels right. አድማጮች እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። ወደ መጨረሻው መሰናዷች ላይ ደርሰናል። ዛሬ የተሰኘው ሳምንታዊ ፕሮግራም ይቀርባል። ካሳውን ይልማም ጥያቄ ያነሳል። የገዢው ስርዓት መግለጫ ምን ያመጣል? ተስፋ ሰጥቶ የመጣበትን እሳት አጠፋ ወይስ ጋዛ ከፈከፈ? ሁለት እንግዶችን ይዟል። መልካም ቆይታ ዛሬ። ዛሬ ይህ ዝግጅት በሳምንት ውስጥ ኢትዮጵያን በተመለከተ በተለያዩ የዜና አውታሮችና ማህበራዊ ድረገጾች ላይ ከወጡ መረጃዎች ውስጥ አበይት የተባሉትን እየመረጠ ያቀርባል፣ ትንታኔ ይሰጣል። ዛሬ አድማጮቻችን የምትከታተሉት ሳምንታዊውን የእናንተው ዛሬ የተሰኘውን ዝግጅት ነው። ካሳሁን ይልማ በመስተንግዶ አብራችኋለሁ። ባሳለፍነው ሳምንት ሲጠበቅ የነበረው የኢህአዴግ ፓርቲዎች ጋዜጣዊ መግለጫ በርካታ ርዕሰ ጉዳዮችን አንስቷል። እስረኞች ይለቀቃሉ፣ ማዕከላዊ ሙዚየም ይሆናል እስከሚሉ ቃል ኪዳኖች ተገብቷል። ስቱዲዮ እስከገባንበት ጊዜ ድረስ በጋዜጣዊ መግለጫ ላይ ከተነሱት ነጥቦች ውስጥ የተፈጸመ ነገር የለም። በዚህ